بسماء وولد ومنفس قدوس أهدو أملاك آمين يتبارك اقزياب أملاك عملاك عبوين زابس احان اسكزاتي ساعات اقزيو سلامك حبا ለሀገር ወጽድቅ ለቤተ ክርስቲያን አግርር ጸራ ታይተ እገሪሃ እቀብ ህዝባ ወሃይማኖታ ለሀገሪትነ ኢትዮጵያ አሜን ብፅዋን አበው ሊቃነ ጳጳሳት ውሉደ ያሬድ ውሉ ደክነት ሊቃውንተ ቤተ ክርስቲያን በመላው አለሙ ናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ኦርቶዶክሳውያን መሲያውያን ክርስቲያኖች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምንሰነበታችው አሜን ቅድመ አለም የነበረ ማይከለ ዘመን ያለ አለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት የሌለበት አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱም አንድነቱን ሳይከፋፍለው በአንድነቱ ምንታዊ ሁለትነት በሶስትነቱ ምርባኤ አራትነት ሳይጨመርበት ሳይቀላቀልበት ብቻውን በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር በሰማይ በላይሉ በቅዱሳን መላይክት ወበምድር በታይቱ በደቂቃ አዳም ወዘታይት ያለ ምድር ከዚህ በታች ተሰውረው በሚኖሩ በተፈጥሮ በተለምዶ ካለ ፍጥረት ብለን በምንጠራቸው እሱ በሚያውቃቸው እኛ በማናውቃቸው ፍጥረታት አንደበት የእግዚአብሔር ስሙ የተመሰገነ ይሁን ክርስቲያኖች ሁላችሁ እንኳን ከሁለት 2012 ሁለት ዘመነ ዮሐንስ ለሁለት 2013 ዘመነ ማቴዎስ በሰላም በጤና አሸጋግራችሁ እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የመጽሐፍ ቅዱስ ሀይለ ቃል የሚሆነው የአክለክሙ ዘሃለፈ መዋይል ዘገበርክሙ ቦቱ ፈቃዶሙ ለአይዛብ የአይዛብን ስራ የማይገባ ስራ የሰራችሁበት ያለፈው ዘመን ይበቃችኋል አንደኛ ጴጥሮስ ምራፍ አራት ቁጥር ሶስት ላይ በሚገኝ የመጽሐፍ ቅዱስ ኃይለ ቃል መነሻነት እንደ እግዚአብሔር ፈቃድ ርዕሰ አውደ አመቱን ማይከል በማድረግ እንማማራለን ይህንን ቃል እንድንሰማ እንድንማር የፈቀደልን አምላካችን እግዚአብሔር በልቡናችን ቀርጾ ያቃተን መስማት ብቻ ሳይሆን መኖር ነውና እንድንኖረው እንድንለወጥበት እንድንማረክበት እንድንወስንበት እግዚአብሔር ጉባኤያችንን እንዲባርክልን መልካም ፈቃዱ ይሁን ወደ ትምህርታችን ከመግባታችን በፊት ያለፈውን ዘመን ስናስታውስ ሁላችንም በሊናችን ተቀርጾ ያለ የማንረሳው ነገር ቢኖር በኦሮሚያ ክልል በአንዳንድ ወረዳዎች በክርስቲያኖች ላይ የደረሰውን ግፍ እና ሰቆቃ ሁላችን እናውቃለን በዚህ ሁኔታ የሞቱት በሙሉ የቤተ ክርስቲያናችን ሰማይታት ናቸውና በረከታቸው ይድረሰን እንላለን ሐዘንተኞችን እግዚአብሔር እንዲያጽናናልን ትናንት ይሰጡ ይመጸውቱ የነበሩ ዛሬ በቤተ ክርስቲያን ቅጽ ተጠልለው ያሉትን ክርስቲያኖች ሁላችን አንዱነን እንድንደግፋቸው እግዚአብሔር መጽናናቱን ብርታቱን እንዲሰጣቸው የዚህ ሁሉ ሀዘን ሀዘንተኛ ቤተ ክርስቲያናትና ናትና ቤተ ክርስቲያናችንን እግዚአብሔር ያጽናሽ ያለፈው ዘመን ይበቃሻል ብሎሽ እግዚአብሔር እንደ ትናንትናው ለዓለም ምሳሌ ሁና የምትቀጥልበት ዘመን እንዲሆንልን እንመኛለን ውድ ክርስቲያኖች ከአመት ዓመት መሸጋገር ሁልጊዜም ብርቅ ቢሆንም እንደዚህ ዓመት ለአዲስ ዓመት መብቃት የሚያስደስት ብርቅ የሚሆንበት ዘመን የለም እንደምታውቁት ሰይጣን ያለ የልላ አቅሙን ተጠቅሞ ቤተ ክርስቲያናችን በፈተና ውስጥ ያለፈችበት አመት ስለሆነ ምናልባትም ያ እንዲሆን ያደረግን እኛ ልንሆን ስለምንችል ዘመኑን የምናከፋው የምናሳምረው እኛ ስለሆን በነገረ ፈላስፋ እንደ ተጻፈ ወተስዕለ አሃዱም ነገስት ወይቤ በይንተ ዘመን እፉሃለወት ዘመን አንድ ሰው አንዱን ፈላስፋ ይህ ዘመን ክፉ ነው በጎ ብሎ ጠየቀው ሲመልስለት ምናለው አለው ወይ ቤል ወይ አንተውቱ ዘመን ማሰነይ ካንተ ተሴኒ ወማሰምከ ታስም ዘመን ማለት አንተ ነህ አንተ መልካም ሰው ስትሆን ዘመኑ መልካም ይሆናል አንተ ስትከፋ ደግሞ ዘመኑ ይከፋል ብሎ እንደተናገረው ሁላችን እንደምናውቀው አመተ ምዕረት ብለን ከቆጠር ሁለት ሺህ ዘመን አስቆጥረናል ይሄ ዘመን አመተ ፍድ አደለም አመተ ኩነኔ አደለም የራቀው የሰው ልጅ ቀርቦ የቀረበው ዲያብሎስ የራቀበት የወደቀው የተነሳበት የጠፋው የተገኘበት መርገመ ስጋ መርገመ ነፍስ ተወግዶ በረከተ ስጋ በረከተ ነፍስ የታደለበት ዘመን ሆኖ ሳለ ለመስማት ለማየት የሚዘገንኑ ችግሮችን ስና እየከረም ፈላስፋው እንደተናገረው ዘመኑን ያከፋ ነው እኛ ሁነን ስለሆነ ይሄ መጥፎ ልምዳችን ወደ 2012 አብሮን እንዳይሻገር ሁላችንም ብሔራዊ ውይይት አድርገን ብሔራዊ ሀገራዊ ንሳ የምንገባበት ዘመን መሆን አለበት የጌታን ቃል እንደሰማችሁት ቃሉን የተናገረው እግዚአብሔር መንፈስ ቅዱስ አድሮበት የሐዋርያት አለቃ ቅዱስ ጴጥሮስ ነው ይህንን ቃል ያስተላለፈው በሞተ ስጢፋኖስ ምክንያት ተበትነው በታናሽ ሲያ ውስጥ ይኖሩ ለነበሩ በጴጥሮስ ስብከት በጳውሎስ ስብከት አምነው ለክርስትና ለበቁት ክርስቲያኖች እንደሆነ ሁላችንን እናውቃል እነዚህ ክርስቲያኖች ይህንን መልእክት ሐዋርያው ቅዱስ ጴጥሮስ በላከላቸው ጊዜ ጥሩ ሁኔታ ላይ አልነበሩ ሁላችሁ እንደምታውቁት ወኩሉ ዘተጽፈ ለተክሳጸ አነ ተጽፈ የተጻፈ ሁሉ ለጊዜው ታሪክ ይኖረዋል መነሻ ፍጻሜው ግን እስከ ዕለተ ምጻት ዲበ መሰረተ ነቢያት ሐዋርያት ታነጽክሙ በነቢያት ትንቢት በሐዋርያት ስብከት ላመን ለእኛ ተክሳጽኖን ህይወታችንን ህልውናችንን እንደ መስታወት ስናይበት ልንኖር መጻፉን እናውቃለን ስለዚህ የሰሯቸው ስራዎች ነበሩ እንዲህ ይላል የአክለክሙ ዘሃለፈ መዋይል ዘገበርክሙ ቦቱ ፈቃዶ ሙላይዛብ ይልና ዝሙተ ወፍትወተ ወስክረተ ወስጤተ ወስታዬ ዘንበለ ጊዝ ዋፍቅሯ ማልክት በመዳራት በስጋ ምኞት በስጋር በዘፈን ያለ ልክ በመጠጣት ነውር ባለበት በጣዖት አምልኮ ያሳለፋችሁት ዘመን ይበቃቸዋል ዑቁ እንከ ውስተዝንቱ ምግባር ኢትሩጹ ወነ ኪራነ ኩኑ እምኒሃ ለይት ወምነውቱ ምግባር ዛልቦ አቅም እንኳን ካንድ ክርስቲያን እንኳን ካንድ አማኝ ካንድ ሰብአዊ ፍጡር የማይጠበቅ ስራ እየሰራችሁ ያሳለፋችሁት ያለፈው ዘመን ይበቃቸዋል የተወደዳችሁ ክርስቲያኖች በትምህርት ስራተ ትምህርት መሰረት አንድ መምር አስተምሮ ይፈትናል ለመፈተን ማስተማር አለበት ዘመን ደግሞ በተቃራኒው ፈትኖ ያስተምራል ስርዓተ ትምህርቱ አንድ መምር መጀመሪያ ያስተምርና በኋላ ይፈትናል ጊዜ ዘመን ግን መጀመሪያ ይፈትንና ምን ይላል ያስተምራል በዘመን ተፈትነን የተማርንበት ጊዜ ቢኖር አሁን እኔና እናንተ ያሳልፍነው ዘመን ነው የሰው ጉልበቱ ጊዜ ነው ዘመን ነው ጊዜ የማይለውጠው ነገር የለም ይኸው እንደምታውቁት አመተ ፍዳ ዓመተ ኮነኔ በአመተ ምረት ተለውጧል ጨለማው በብርሃን ክረምቱ በበጋ እስራኤል 2 ለት አምስት ዘመን በግብፅ ሰባ ዘመን በባቢሎን ቆይተው ወጥተዋል እነዚህ ሁሉ ነገሮች በህሊናችን ተስፋ እንዲኖርን ዘመን የማያመጣው ነገር ውቀእንደሌላ አውቀን ራሳችንን እንድናዘጋጅ ይጋብዙናል ፈትኖ የሚያስተምር ጀግና መምር ማን ነው ይባል ዘመን ነው መምር ግን ሲያስተምር ከርሞ ይፈትናል አዎ የተወደዳችሁ ምመናን አሁን ሐዋርያው ቅዱስ ጳውሎስ እንዳለው በሮሜ መልእክቱ ምዕራፍ 13 ቁጥር 12 ላይ ሐለፈት ሌሊት ወመጻት ማልት ወንግድፍም ላይ ሌነ አሩ ተጽልመት ወንልበስ ወልታ ብርሃን ቃሉን ሙሉን ለማንበብ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ሀለፈት ሌሊት ሌሊት ያለው በጎ ስራ ያልሰራንበት እድሜያችን ሌሊት ያላት ድህነተ ነፍስ የማታሰጠዋ ኦሪት ሌሊት ያላት በግድ የለሽንበት ያሳለፍ ነው ዘመናችንን ነው እሱ አለፈ ወመጻት ማአልት ድነተ ነፍስ የማታሰጥ ጦሪት አልፋ ድነተ ስጋ ድነተ ነፍስ የምታሰጥ ወንጌል ናት አመተ ምረት ነው የእግዚአብሔር ቸርነት በሙላት የተገለጠበት በቅዱሳን መላይክት የምንጠበቅበት በቅዱሳን አማላጅነት ጸንተን የምንኖርበት አመተ ምረት እንዲህ ከሆነ ነው የሚል ንግድ ፍም ላይ አሩ ተጽልመት ጨለማው አልፎ የጨለማ ልብስ ምን አመጣው ጨለማና ብርሃን እብረት የላቸውማ ጨለማው ካለፈ የጨለማው ልብስ ወልቆ የብርሃን ልብስ መልበስ አለብን ልበስ ወለ ክርስቶስ በክርስቶስ መኑ የብርሃን ልብስ ጽድቅ ምግባር ሃይማኖት ያስፈልጋል በተለምዶ የምንኖርበት በሃይማኖት የምንኖርበት ዘመን አልፏል በእያንዳንዱ ጉዳይ ተጠይቀን መልስ የምንሰጥበት ሰዓት ላይ እንደሆን ማወቅ ተገቢ ነው ይህንን ቃል እግዚአብሔር መንፈስ ቅዱስ በቅዱስ ጴጥሮስ አድሮ ለጊዜው በእሱ ስብከት ላመኑ ምእመናን ፍጻሜው እስከ ለተምጻት ለምንኖር ለእኛ ሲያስተላልፍ ቃሉን ብቻ ወስደን ብናየው ያለፈው ዘመን ይበቃችኋል የሚያጽናና ቃል ነው የሚያጽናና ቃል ለምን የብዙ ሰው የግርሳት የትናንትና ህይወቱ ነው የትናንትና ስብራቱ ይጠዘጥዘዋል ይለበልበዋል እንዴት አድርጌ ነው ስብራቴን የምጠገን ይላል እግዚአብሔር ግን ዛሬ ምን አለን ያለፈው ዘመን ይበቃችኋል አለ በቃችሁ ስለዚህ አሁን ጠቡ በትናንት በደላችን ሳይሆን እሱ ይበቃችኋል ተብለናል ጠቡ የሚጀመር መቸ ነው ይበቃቸዋል ካለን በኋላ አይበቃንም ካልን ነው በማወቅ ባለማወቅ በስህተት በድፍረት በሃሌዮ በገቢር ከእኔ የራቃችሁበት ከደመና በላይ ያለውን ዓለማችሁን ረስታችሁ ለስጋችሁ ብቻ የኖራችሁበት ያለፈው ዘመን ይበቃችኋል እግዚአብሔር ይመስገን እግዚአብሔር ይመስገን አንድ ጊዜ ከህጌ ከወጣችሁ ደጀን እንዳተረግጡ ቢለን ኖሮ ምን ይውጠን ነበረ ያለፈውን ፋይል ዘግቶ ኑ አብረን እንኑር አዲሱን ዓመት ተጠቀሙበት መርዶ የሰማችሁበት ግራ የተጋባችሁበት ሰዎች ባሪያ እግዚአብሔር መፈጠራቸውን ሁሉ እረስተው ስተው ዳዊት እንዳለው ሰብስ ሰንዘ ክቡር ውቱ እያይመረ ሰው ባሪያ እግዚአብሔር የተፈጠረ ነበር አላወቀም ወኮነ ከመንስሳ አለማወቁ ምን አደረገው ትሉኝ እንደሆነ ከእንስሳት ጋር እንዲቆጠር አደረገው ወተመሰሎም መሰላቸው እንደ እንስሳት ሆን ብሎ ዳዊት ሲናገር እዝራ ይቀበልና ምን ይላል እንዴ ዳዊት ከእንስሳት ጋር መቆጠራችን ነው የገረመህ እንስሳት ይሄ ይሱ ይላል እንስሳት ይሄ ይሱ በአንዳንዱ ስራችን እንስሳት ይሻሉናላል እኔ አደለውም ያልኩ እንደ እንስሳት ሆን ያለ ዳዊት ነው ከእንስሳት አነስን እንስሳት ይሻሉናል ያለ ታላቁ ነቢይ ስራ ነው ስለዚህ ስተቱ ምመናን የእናንተ አደለም ስተቱ መድረክ ላይ ያለን የእኛ ነው ሰው ሰው መሆን ሳይችል ስለ መንግስተ ሰማያት ማስተማር አልነበረብንም ስለ መንግስተ ሰማያት ማስተማር የነበረብን ባሪያ እግዚአብሔር መፈጠሩን ከሌሎች ፍጥረታት ተለይቶ የተፈጠረ ብቻ ሳይሆን የሌሎች ፍጥረታት ገዥና አለቃ መሆኑን ካወቀ ከተረዳ በኋላ ነበረ ብዙ ሰዎች ምንድነ ሲባሉ ይቆጣሉ ምን ማለት ነው ሰው እያየኝ ይላሉ እቅዴን አሳየ እስኪ ሲባሉ 24 ሰዓት የስጋ እቅድ ያሳያሉ አንድ ሰው ሰው ተብሎ የሚጠራ በስጋው ብቻ አይደለም በነፍሱ ብቻ አይደለም በስጋው ብቻ ሰው የሚባል ሰው የለም ስጋ ብቻ አስከሬን ነው በርን ነው ሬዛ ነው ነፍስ ብቻ ረቂቅ ናት መንፈስ ናት በነፍስና በስጋ ውህደት ሰው ተብሎ የተጠራ የሰው ልጅ እቅድን አሳየኝ ሲባል 24 ሰዓት ለስጋው ብቻ እቅድ ካወጣ የምለው ገብቷችሁ ከሆነ የካደ ቤተ ክርስቲያንን አደለም የካደ ምኑ ነው ተፈጥሮ የካደ ይህንን የቤት ስራ በአግባቡ የሰራ ሰው መንፈሳዊ ለመሆን የሚጨምረው ጥቂት ነገር ብቻ ነው ጥቂት ነገር ብቻ ነው ይሁላችሁ ያለፈው ዘመን ይበቃችኋል በሁለት ከፍለን ልናዩ እንችላለን አንደኛው የንስሐ ጥሪ ይሆናል ትናንት ከኔ ጋር አልነበራችሁም ጥሩ አልነበራችሁም የተጠራችሁበትን ያመናችሁበትን በእኔ አርያና አምሳል የተፈጠራችሁበትን አላማ ዘንግታችሁ ነበር ይበቃችዋል ኑ የሆንና ሁለተኛው ግን ተክሳጽ ነው ትናንት በድላችሁኛል ትናንት ተሸክሚያችኋለሁ የእግዚአብሔር ቸርነቱ ሰባት ስምንት ቢሊዮን ጠባይ ሰባት ስምንት ቢሊዮን አመል ተሸክሞ እኛ የራሳችንን ጠባይ ማወቃቅቶት ቸርነቱን እናያለን ይበቃችኋል ካልበቃችሁስ እርምጃ ወስዳለሁ ይሆናል እግዚአብሔር ለምንድን ነው ይበቃችኋል የሚለን በጠፋው ልጅ ታሪክ እንደምናውቀው አንተርከውም ታሪኩ በየቤቱ ይጠረቃል። የጠፋው ልጅ ከአባቱ ቤት ከወጣ ጊዜ ጀምሮ እስኪመለስ ድረስ በኪሳራ ውስጥ ነበረ እግዚአብሔር ይበቃችኋል የሚለን የሚያመሰግነው አቶ የሚሰግድለት ጠፍቶ አይደለም ከሱ ከተለየን ጊዜ ጀምሮ ያሳለፍነው ዘመን ጥሩ ስላልነበረ ነው እሱ ደግሞ አባት ነው ይራራል የጠፋው ልጅ አባት ልጁ ከቤቱ ከወጣ ጊዜ ጀምሮ እህል ብሎት ብሎት ይጨነቅ ነበረ ያዝን ነበረ የንጉሰ ሰማይ ወምድር የመድህን ዓለም የክርስቶስ ልጆች የት ነው ያለ ነው የት ነው ያለ ነው እሱን መረዳት ያስፈልጋል ብዙ ሰዎች ትናንት ከእግዚአብሔር ጋር ነበሩ የተወሰኑ ሰዎች ዛሬም በአቅማቸው ከእግዚአብሔር ጋር ናቸው ነገንም ከእግዚአብሔር ጋር ለማሳለፍ እቅዳ አውጥተዋል እንደ እግዚአብሔር ፈቃድ አንዳንዶቻችን ደግሞ ትናንት ከእግዚአብሔር ጋር አልነበርንም ዛሬ በንስሐ እድል አግኝተን ከእግዚአብሔር ጋር ለመኖር ለነገ ቅዳውተናል ይሄ ትምህርት ትናንትና በማወቅ የሚሆን ባለማወቅ ያለፈባቸውን ሰዎች ስብራት ይጠግናል የትናንትና ህይወት የተሰበረባችሁ እረፍት የነሳችሁ እንቅልፍ የነሳችሁ ሰዎች ይበቃችኋል ተብለናል ስለዚህ ጥሪውን አክብረን ወደ እርሱ መምጣት ተገቢ ነው በዚህ ዘመን ያለፈው ዘመን ይበቃቸዋል የሚለውን ትምህርት ስንሰጥ መጀመሪያ ለአገልግሎት ተጠርተን በጥቃቅን ነገሮች እየተለያየን ለጠላት አሰላለፍ ምክንያት የሆንበት አባቶቼ ጓደኞቼ ወንድሞቼ ካህናት እኛ በተስተካከልን በበነጋው ቤተ ክርስቲያን አደለችም ዓለም ትስተካከላለች እግዚአብሔር ይህንን ጸጋ አድሎናል በተራ ነገር እየተለያየን ለጠላት አሰላለፍ ቤተ ክርስቲያኒቱ ለጠላት ተላልፋ እንድትሰጥ ምክንያት የሆንበት ያለፈው ዘመን ይበቃናል መንጋው የሚቀድመው እረኛ እንዳንሆን በታናሽ ወንድምነት አደራላለሁ እረኛ ፊት ለፊት ነው የሚሄደው አባቶቼ ካህናት ታውቃላችሁ ካባችን የቤተ ክርስቲያን ነው ሁለመናችን ሻሻችን የቤተ ክርስቲያን ነው የኔታዘ ሚካኤል የሚባሉ ዲማ ያስተማሩኝ በረከታቸው የደረሰን አልፈዋል የአዲስ ኪዳን ምምር አይነ ስጉር ናቸው ከአዲስ አበባ ቃለመጠይቅ ሊያደርጉላቸው መጥተው የህይወት ታሪኮን ይንገሩን አሏቸው እኔ ምን የሕይወት ታሪክ አለኝ የሕይወት ታሪኬ ቤተ ክርስቲያኔ ናት አንድ አርሶ አደር እዚህ በረሃ ውስጥ ወለደኝ ዝንጀሮ ስጠብቅ አዝመራ ምች መታኝና ይኔ ጠፋ መንገድ ላይ ቁጭ ብዬ ለምኝ መብላት ሲገባኝ ከመንገድ ላይ አንስታ የኔ ታስ ብላ ካባ ልብሳ ለዚህ ማርግ ያበቃችኝ የህይወት ታሪኬ ቤተ ክርስቲያኔ ናት ማሳሰብ ያለኝ አሉ የህይወት ታሪኬ ቤተ ክርስቲያኔ ናት ቤተ ክርስቲያኔን እንዳትነኩብኝ እኔን መግደል ትችላላችሁ ይህን ምላችሁ ከእናንተ የተሻለ ሃይማኖት ኑሮኝ አይደለም ህልውና የ ስለሆነች ነው ብለው ሲናገሩ አስታውሳለሁ ሰው እንዴት መኖሪያውን ለአንድ ቢሮ እኮ ይከራከራል ለአንድ የመንግስት ሰራተኛ ለቢሮ ይከራከራል ለመስሪያ ቤቱ ይከራከራል ለምንኖርባት ልጅ ወልደን ለምናሳድግባት ቤተ ክርስቲያን መጀመሪያ ልንሰለፍ እንደሚገባ ለማሳሰብ ነው ሌላው በቤተ ክርስቲያን ላይ በጠላትነት የተነሳችው አካላት ምክር ነው እግዚአብሔር ነው በቅዱስ ጴጥሮስ አድሮ የሚነግራችሁ ልታውቋት ትችላላችሁ ላታውቋት ትችላላችሁ እግዚአብሔር ወደ እርምጃ መውሰድ ሲችል ያለፈው ዘመን ይበቃችኋል እያለ ጥሪውን ያስተላልፍላቸዋል። ይህን ድምፅ ሰምታችሁ በሕይወታችሁ እርምጃ ብትወስዱ ተጠቃሚዎች እናንተ ናችሁ አሁንም ደግሜ ላለው ጥሪውን ሳትቀበሉ ቀርታችሁ ድሉ ቢያመልጣችሁ ቤተ ክርስቲያናችን ወልድ ዋይድ በተዋዶ ከበረ እያለች እስከ ለተመጻት መቆየቷ የተረጋገጠ ነው እናንተ ታልፋላችሁ ስለዚህ ቤተ ክርስቲያንን የተገዳደራችሁ የአባቶቻችሁ ታሪክ የጠፋባችሁ የዋዎች ያለፈው ዘመን ይበቃቸዋል ሌላው የኢትዮጵያን ማንነት በማወቅ ሚሆን ባለማወቅ ኢትዮጵያን አብሲኒያን እናፈርሳለን ብላችሁ ያሰባችሁ ያለፈው ዘመን ይበቃቸዋል መጀመሪያ ኢትዮጵያን ማወቅ ያስፈልጋል አፈሯን በልተን ውሃዋን ጠጥተን አድገን ሳናውቃት አውሮፓውያን ምዕራባውያን ከስልጣኔ ጥግ ደርሰው ያላወቁት ነገር ምንድ ነው ነው ያገኙት ኢትዮጵያን ያላወቁ ስለዚህ ግዕዝ በሚባል ቋንቋ ተቆልፋ አገኟት ግዕዝ አቡጌዳ እየተማሩ ባሉበት ሰዓት ስልጣኔ ሰልችቷቸው ወደ ኢትዮጵያ እየጎረፉ ባሉበት ሰዓት ይህንን ማሰብ ተገቢ ስላልሆነ ያለፈው ዘመን ይበቃችኋል ይላችኋል እግዚአብሔር በትዳራችሁ መታመን ያቃታችሁ ባለትዳሮች ያለፈው ዘመን ይበቃችኋል ብቸኝነታችሁ ያልተባረከላችሁ ብቸኝነቱን የመረጣችሁት ለጽድቅ ሳይሆን እንደፈለጋችሁ ለመሆን ያሰባችሁ ያለፈው ዘመን ይበቃችኋል። እኒህ ነገሮች ተጠራቅመው ስለሆነ በሀገራችን በቤተ ክርስቲያናችን ላይ ችግር እየፈጠሩ ያሉ አሁን የምር የምሩን መነጋገር ስላለብን ነው የእግዚአብሔርን ገንዘብ አስራት እየሰረቃችሁ ከእግዚአብሔር ጋር የተጣላችሁ ባለሀብቶች ገንዘባችሁን ለማታውቁት ሰው እየሰበሰባችሁ ነውና ያ የጨለማ ዘመን ያለፈው ዘመን ይበቃችኋል በስልጣን ወንበር ላይ እየተቀመጣችሁ? ከእናንተ በፊት የነበሩ ባለሀብቶች ባለስልጣን የነበሩ ሰዎች እንዴት እንዳለፉ እያወቃችሁ! ፈረሰኛ ሲሄድ እግረኛን ምን አቆመው! ለምን ዳ የበደላችሁ ፍርድ ያጓደላችሁ ዳኞች እግዚአብሔር ይላል ያለፈው ዘመን ይበቃችኋል በስርቆት የከበራችሁ ሀብታሞች ንስሐ ግቡ ከህሉ ከማሩ ከወተቱ ባይድ ነገር እየጨመራችሁ የእናንተ ታሪክ ያልሆነ ታሪክ የሰራችሁ አርሶ አደሮች ያለፈው ዘመን ይበቃችኋል ይላል እግዚአብሔር ይህንን ስናደርግ በዚህ ተግባብተን ይህንን አዲስ ዓመት ሁላችን ንሳ የምንገባበት ሲሆን ታምር በሚባል መልኩ የሀገራችን ችግር ታምር በሚባል መልኩ የቤተ ክርስቲያናችን ችግር ይወገድና በደብረ ጽዮን ለክርስቶስ ዘንባባ ይዘን የምናመሰግንበት እድባችን ታብሶ ነጭ ልብስ ለብሰን የምናመሰግንበት አመት መሆኑ አይቀርም እንግዲህ የምር ንስሐ ገብቶ ለመመለስ የእግዚአብሔር ቸርነት ስለሚያስፈልግ አምላካችን እግዚአብሔር ይህንን ዘመን እንድናይ ያለ ጽድቅ ስራችን እንድናይ የፈቀደልን መድን ያለም በቸርነቱ ዘመኑን እንድንጠቀምበት የቤተ ክርስቲያናችን ታሪክ የሀገራችን ታሪክ የሚመለስበትን ስራ እየተወያየን እየተመካከር ሌት ተቀን ሰርተን በደም እጃችን የገባች ተዋህዶ በአባቶቻችን እብረት እጃችን የገባች ኢትዮጵያን አብሲኒያን አትርፈን ለልጆቻችን ለመስጠት የምንችልበት ዘመን ያደርግልን እንግዲህ አመቱ የሰላም እንዲሆን መልካም ምኞቴ ነው ወስባት ለእግዚአብሔር አሜን